ልብስ ወጥቼ ሳሰጣ ይሸማቀቃሉ ማለት መቅደስ እየጨቆነችኝም ይመስላቸዋል እኔ ግን በፍቅር ነው ማረገው ያ ነገር ምንድነው ቤት ውስጥ የገሌ ስራ የሚባለው ለማጥፋት እንግዲህ እግዚአብሔር የማይከብርበት ነገር ነው ስላስፈልገ እኮ ነው መንፈስ ቅዱስ የሚመጣው አይደል ሊያርመን ባህልም ወግም ምንም የሚጥሩ ይሆነው ልናዳብር ማይጠቅመው ልናስወግር ነው የመጣነውና ተግባራዊ سنናረገው ቤት ውስጥ سنተሳሰብ አብረን سنሰራ እኔ አብሬ ስሰራ እኮ ለቤቴ ፍቅር እንዳለኝ ለማሳየት እኮ ነው አይደል የኔ ስለሆነ እንጂ ጋቤን እንት ለብሼ ማነሽ መቅደስ ኛም ይያልኩ ማዘዝ አቅቶኝ አይደለ ግን ፍቅር አይደለም ያኛው ከጌታ እንደዛ አልተማርን እሱ ዝቅ ብሎ ነው ያንን ፕራክቲካሊ በቤታችን ውስጥ ነው የሰራነው ሁለተኛ እኛ ትውልድ ላይ በጣም እናተኩራለን ልጆችም የወንድ ስራ የሴት ስራ ብለው እንዲያስቡ አንፈልግም ስራ ክብርነቱን እንዲያውቁ በቃ ይሄን በደንብ አስበን ነበር እንግዲህ ትንሿ ናት ያልኩችኛ እና በዚህ መሰረት ስንል ከሚያየንም ሰው ከኛ ይማራል እኛም ራሳችንን በተቻለ መጠን ለማማጠን እንሞክራለን በተቻለ መጠን ሰዎችንን ልንሳሳት እንችላለን ግን አማጥነን ይሄ በልክ መኖርን እኔ በጣም ደስ የሚለኝ በጣም ዛሬ ተጠብቃለሁ ጌታ እንዲመጣ አረ በልክ መኖሬ በቃ ጥቅሙ እሱ ላይ ነው አይደለ እናፍቃለሁ ግን ሳግብ ይሄን ስሰራ ይሄን ስማር ምናም ይያልኩ ብዙ ብሮት ግን ጌታ ቢመጣ ዜሮ ለሆን ነው ስለዚህ በልክ መኖር በቤታችን ተግባራዊ ነገር ያንን ነው ያረግን እንትን ያልነው የራሳችንን ያሳደግነው እና ወደ አገልግሎታችንም ስንመጣ በተቻለን መጠን ቤተሰብን እንዳይጎዳብን ልጆች እንዳይጎዱ የእርስ በርስ ጉንኙነታችን እንዳይበላሽ ራሱ አብረን ነው የምናገለግለው አብረን ነው መድረክ ላይ ቆመን የምናስተምረው አብረን ተጨቃጭቀን እንግዲህ ተጨቃጭቀን በመጥፎ ሳይሆን እንዲህ ነው እንደዛ ነው ብለን ተማምረንበት ትምርቱን የተግባባንበትን ትምርት ቆመን እናስተምራለን ተቀባብለን ያ ነገር ለሚሰማም ሰው ደስ ይለዋል ከሁሉ በላይ ለሚሰሙ ሴቶች ለሚሰሙ እናቶች መቅደስ ጥሩ ምሳሌ ትሆናለች ብዙ ጊዜ እኛ ቸርች እኛ ቤተክርስቲያኖች ላይ ወንድ ነው የሚያስተምረው አይደል ወይ ባል ብቻ ነው የሚያስተምረው የትዳር ትምርትን ግን የጋራ ኑሮ ስለሆነ አብረን سنናስተምር የኑር ነው ነው እናስተምረው ለዚህ ተሰሚነቱም ጉልበቱም ይበዛል እና እንደዚህ ነው ያደግን የመጣ ነው ግን ከዜሮ ነው የጀመርነው እና አንድ ጊዜ ትዝ ይለኛል ከኛ ጋር ይሰሩ የነበሩ ሚሽነሪዎች አዩና ግን ለእናንተ ሞዴል የነበራችሁ ቤተሰብ ማን ነው አሉት ለኛ ማን ሞዴል የለንም በቃ ጌታና ጌታ መንፈስ ቅዱስ ብቻ ነው ሞዴላችን እውነት ጌታን ከሰማ ነው ለሁሉ ነገር ያሳየናል መብት ያለው አቅጣጫ ይሰጠናል አትዝብ የመንፈስ ቅዱስ ስራ ትልቁ በቃ ይሄ ነው እና እኛን ህይወታችንን ሼፕ እንድናረግ ራሳችንን በመጀመሪያ ለእግዚአብሔር መስጠታችን ይሄኔ በጌታ ነኝ ጌታና ቃልው ምን አይደለም ተግባራዊ ክርስትና ህይወት ነው ትዳርም ህይወት ነው ህይወት በቃ ህይወት ማለት ሚኖር አንድ ሁለት ተብሎ ሚመነዘር ነው ያንን ስና ራሳችን መስጠታችን ጠቅሞናል ብዬ አምናለሁ ድካማችን እንደተጠበቀ ሆኖ ሰው መሆናችን እንደተጠበቀ ሆኖ የኛ ትዳር ፐርፌክት አይደለም እንዳልኳችሁ ካለማወቅ ነው የጀመርነው በትራይ ኤንድረር ነው የጀመርነው ተምረን አይደለም ማህበረሰብ ውስጥ እንኳን ኖረን እንዲደረጋል እንደዛ ይደረጋል እንዲያይባልም እንዲባላል የሚለውን ሳናቅ ነው የጀመርነው በጣም በብዙ ድካም ውስጥ ነን ጉድለት ውስጥ ነበር ግን ጌታ ጋር መጣበቃችን ያንን ሁሉ መልካም አረገልን እኔ በቃ ይሄን ነው ምለውና ተግባራዊ የሆነ ህይወት መኖራችን ለኛም ጠቅሞናል አሁን ልጆቻችን ቻሌንጅ ሲሆኑ እንረዳቸዋለን ምክንያቱም የኛ ቅጥቅጦች ናቸው አሁን ትልቁ አኛ ጋር አይደለችምና ያው ራሷን ችላ ነው የምትኖረው ስናወራ ስለ ቤተ ክርስቲያን ያላት ምልከታ እነሱ እንደዚህ ነው እኛ ውስጥ የምታየውን እዛ ማግኘት ሳትችል ስትቀር ስትቸገር እናያታለን እኛ ቤት ነው እናንተ ናችሁ ይሄንን ያስተማራችሁ እንትላለች አፋው ሞልታ ይሄ ትልቅ ነገር ነው እና በዚህ መሰረት ነው ራሳችንን ወደዚህ ያበቃ ነው
بيانس እንግዲህ አገልግሎት ከቤት ጀምሮ ወደ ውጭ ወጣ ለልጆቻችሁ ሞዴል ሆናችኋል እንደው መቅዲ ይሄ ጉዳይ የበለጠ እንደው ቢዳብር ብዬ ነው ምትየው ነገር እስቲ ካለ ጆኒ እንግዲህ ብዙ ነገሮችን ጠቅሶታልና በቀድሚያ ሰው የኖረው ኑሮ ሄዶ ሲያስተምረው ያንን ሐሳብ ኢንተግሬት ሲያደርግ ውጤታማ ነው እነቱ ተናገርለታለች ማለት ነው አንዳንዴ አንደበቱ እንኳን መግለጥ ባይችል ስለዚህ እግዚአብሔር በረዳን መጠን ቅድሚያ ኑሯችንን ራሳችንን ለማየት እንሞክራለን ከዛ ወደ አደባባይ ለመውጣት ወይ ለመናገር ነው እሱ በጣም አድርጎ ረርቶዳል እንደ አፕሮች እንኳን ምን እንጠቀማለን ቀደም ጆኒ ብሎታልና ልጆቻችን ያገልግሎታችን አካል አድርገን እናስባቸው ከዛ የተነሳ በተለይ አሁን በአገር ውስጥ የሉም ለትምህርት ውጭ ሀገር ናቸው ሁለቱም ልጆቻችን በነበሩበት ጊዜ ብዙ መድረኮች ላይ ዘናቸው ነው ይሄዳል ምን ማለት ነው እንትን ይለናል አንደኛ አገልግሎቱንም እንዳዩት እንላለን ለራሳችንም አንደበታችንንም ያልኖርነውንም እንዳንናገር ምስክር አቆመናል ከሁሉ በላይ ደግሞ ያንን ቫልዩም አስተላለፍ ስለምንፈልግ ነው እዛም ጋር ደግሞ ለአገልግሎቱ የመጡት ሰዎች ያንን ህይወት እንዳዩም እናደርጋለን ሁሉ ጊዜ አይደለም ሁሉ መድረክ ላይ አይደለም ግን እንዳመቺነቱ ባሉት መድረኮች ላይ ልጆቻችን ይዘን እንሄዳለን በኋላ ላይ እንዲያውም የመጀመሪያዋ ልጃችን ቀድማ ወደ ለዩኒቨርሲቲ ወደ አሜሪካ ስትሄድ ሁለተኛዋ ከኛ ጋር ረዘም ያለ ጊዜ ቆይታለች አንድ 5 አመት እንደማለት ነው ብቻዋንም ጭምር ስለምትሆን አንዳንድ ቀረብ ያሉ ክፍለ ሀገሮች ላይ ራሱ ከከተማ ውጪ ያሉ ከአዲስ አበባ ውጪ ያሉት ላይ ይዘናትን ሄድ ነበር ሞር ኤክስፖዠር አላት ያቺን ብትሆን እዚህ በነበርንበት ጊዜም በተለያየ ቦታ ይሄዳሉ ያ ማለት አንዱ ለሰዎች ልጆቻችንን አሳያ ህይወታችንን እናሳያለን ማለት ነው ይሄ ቫኬሽን የማድረግ ሳይሆን ያገልግሎቱ አካል አድርገን የማሳየትን ነገር በዘመልኩ እንጠቀማለን ትልቁና ሌላው ቀድም ጆኒ ባንድም በሌላም ብሎታል አላውቅም እግዚአብሔር አንዳንድ ጊዜ ለየት ባለ መልኩ በሰዎች ህይወት ውስጥ መንገድ አድርጎ የሚሰራበት ነገር የህይወት ምስክርነታችን ነው መጀመሪያ ላይ አሁን አንዳንዴ ምን ያጋጥመናል ላንተ ስለ ህይወት ምስክርነታችን እንዴት ከታች ተነስተን እያንዳንዱን ህይወታችንን እግዚአብሔር ያደረገውን ያለፍንበትን ዝቅታዎቻችን ብዙ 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 አሉ ከፍታዎቻችን ጉድለቶቻችን ሙላቶቻችን አድርገን ስናወራ ላንተ ዛሬ ነግረን በሚቀጥለውም ስታገኝ እንደ አዲስ ተሰማናል ወይም ያሰው እንደ አዲስ ይሰማናል ከዛ ሌላኛውን ጓደኛውን ሳገኝ እባክ ጆኒ እባክሽ መቅደስ ያንን ምስክርነታችሁን ለጓደኛ ያካፍሉልን ያም ይላል በጣም ብዙ ነገር መስማት ከዛ እንደም በጣም ከጊዜ በዛት የሆነ ቴምፕሌት ነገር ሁሉ ጭምር ሆኗል አት ሰም ፖይንት እዚህ መድረክም አሁን ካንተም ጋር ስነል አንዳንዱ የዛ የቴምፕሌቱ ማካል ናቸው ምንድን ልል ነው በጣም ብዙ ጊዜ ከመነገሩ ለሰዎች ከመመስከራችን ከመናገራችን የተነሳ በቃ ፓተርን ሆኗል አፕዴት የሚደረግ ማለት ነውና እያየነው ስንመጣ ይሄ ነገር እግዚአብሔር በዚህ ምስክርነት ውስጥ በጣም እንትን ያለ ነው አይደል ብለን ቶሎ ሪኮግናይዝ አደረግነው ከዛ ወይል በደንብ አዳበርነው በጣም በሚያስገርም መልኩ ትልቅ በቃ እንደው سنሄድ ወደ ለማስተማር ትሬነር ነን ያው ትሬኒንግ ለመስጠት سنሄድ በቃ ፕሮጀክተሮችን ይሄ ቲቺንግ ኤዶቹን ማቴሪያል ምናምን ይዘን በቃ የራሳችንን ዝግጅት አሟልተን ቀወጥረን በጣም ፓወርፖይንቱን ምናምኑን ከመናደርገው ይልቅ መጨረሻ ላይ በጣም ብዙ ጊዜ የሚያጋጥመን ምስክርነታችሁ ስለዚህ ያኛው ሁሉ በብዛት ያኛው እንትን ይላልና ጆኒ ይሄ ነገር ላይ ያለው ሐሳብ ወይኔ እኮ ጠብር ግፍ ብዬ ያንን ነገር በጣም ኤክስፕሌን አድርጌ ታሪካዊ አመጣጥ አድርጌ ምን ብዬ አውርቼው ረጅም ሊሆን ይችላል በዛ አረሰ ጉዳይ ለምሳሌ ገንዘብ አያያዝ ይሆናል በጋብቻ ውስጥ ወይ ደግሞ ልጆች አስተዳደግ ይሆናል ወይ ባልና ሚስት ተግባርና ሚና ሊሆን ይችላል ከሱ ይልቅ ጆኒ የሆነ ያልካትን ባለቤትህን እንዴት አድርገህ በቤት ውስጥ የምታግዛትን የምትሰራው ወይ ሆነ ይሄ ያልከው በልጆቻችሁ አብራችሁ በመጸለይ እግዚአብሔር ያደረገው ላቹ ነገር ምስክርነት ሚራክል አለው ብዙ እሱ በጣም ልባችን ቀርቷል ሲሉ
አንዳንድ ጊዜ በቃ ለባላንስ ሁሉ እንዘጋጃለን እግዚአብሔር ምስክርነቱን ሲሰራበት ስለያየን ሙሉ በሙሉ የትምርታችን ወይም ደግሞ አገልግሎታችን ከኑሯችን ጋር የማያያዣ መንገድም አድርገን እንጠቀማለንና በጣም በዚህ እግዚአብሔር ሲከብርም ጭምር አይተናልና እንዲያውም እንደዚሁ በዚህ አጋጣሚ ነውና አንድ ሚሽነሪ ጓደኞቻችን ነበሩ አሁንም ውጭ ሀገር ናቸውና በጣም የምስክርነትን በጣም ከመስማታቸው ለዚህኛው ጓደኛዬ ለዚህኛው ወይ ራት ጋብዘው መሳ ጋብዘውን ህይወታቸው ምስክርነታቸው ምንድነው ሞስትሊ ፓራዶክስ የሚመስሉ ነገሮችን በሚራክል ታርቀዋል ከብሮክን ፋሚሊ የመጣ ሰው ፋሚሊ እየሰራ ነው ማለት ተመረሮ አምሮሮ መሄድ የነበረበት ወይ ደግሞ በሱ ተመሰሳይ ሁኔታ ውስጥ ያሉ ጻራቱን ሰብስቦ ማሳደግ ያለበት ፕሪቨንት ያደረገ ሪስቶሬሽን እየሰራ ነው ሁለቱም ፓራዶክሶች እኛ አይደለንም ይቻል ነው መንፈስ ቅዱስ አጣጥሟቸው እሱ ፖይንት እሱ አላይመንት ላይ በጣም ይገረማሉና እሱ ምስክርነት ወይም ሳጋብዘውን ራጋብዘውን እስቲ ህይወታችሁን እንደዛ ይሄ ቻይልድሁድ የነበረውን ነገር ብለው ይሉናል በደንብ እንላለንና እንዲያውም አንድ አሁን ካረንትሊ ፓርትነር አርገን የምንሰራው ኦርጋናይዜሽን ሚኒስትሪ ይሄ ወሊሶ ላይ ያለንን የፋሚሊ ኢምፓወርመንት የሚያግዘን አመታዊ 365 ይሄ ዴይሊ ዲቮሽን መጽሐፍ አለ የዲቮሽን ቡክ ነውና አንዱ ቀን ላይ ያለው ከ365ቶች ውስጥ አንዱ ቀን ላይ ያለው የዛሬ 3 አመት እንደዚህ 3-4 አመት ነው የታተመው አንዱ ገጽ ወይም የአንዱ ቀን የእለታዊ እንትኑ የኛ ምስክርነት ነው የነበር ነው ያንን ሁኔታችንን እግዚአብሔር ከአመድ አንስቶ እንዴት እንደሚቀባ እግዚአብሔር ያንን ይሄ የሚያስነክሰንን ታሪክ ወይም በጻናት ማሳደጊያ ውስጥ የሚያድገውን ታሪክ እንዴት ፋሚሊን ሪስቶር ለማድረግ እንደተጠቀመው ሁለቱን ነገሮቻችን በዛ ላይ ራሱ ፐብሊሽ ሆኖ ይጠቀሙበታልና ምስክርነቱን እግዚአብሔር በጣም ሲሰራበት አይተናል ክብሩ ለሱ ይሁን አሁንም ለሚሰሙን ለሚያዩን ይሄ ምስክርነት ምንም አይደለም የእግዚአብሔር ታሪክ ነው ስለዚህ የኛ ታሪክ አይደለም የእግዚአብሔር ታሪክ የጻፈው ራሱ የጻፈው በቃ ወዶ የጻፈው ጆኒ እንዳለው እንደ ኤርሚያስ 18 አብኩቶ ድጋሜ ሞልዱን ሪሞልድ አድርጎ አፍርሶ ወዶ የሰራው አዲስ ፔጁ ላይ የጻፈው የራሱ ታሪክ ነው ስለዚህ በዚህ መልኩ ሊከብር እግዚአብሔር ወዷል እሱንም እኛ ተገንዝበን እያደረግነው ነው እግዚአብሔር ክብሩን ይሰጥ አሜን አሜን ድንቅ ነገር ነው እንግዲህ መጀመሪያ ህይወቱን ኖራችሁት መሬት ላይ ያንን ነገር ከዛ ተነስተታችሁ ስትናገሩ ኃይል አለው ይገርም ነው እንደው ወደዚህ ልምጣና አሁን ህይወት ቲቪ በሚቀጥሉት ተከታታይ ጊዜያት ውድ ተመልካቾቻችን አሁን የቤተሰብ ጊዜ ይኖራል ሰፊ ትምህርቶች ይተላለፋሉ እንደው ህዝቡ ይጠብቃል አሁን ከእናንተ ህይወት ተነስተው ዛሬ እኔ ላናገራችሁ የፈለኩበት ዋና ምክንያት እናንተን ከተመልካቾቻችን ጋር ማስተዋወቅ ነው እና በአገር ውስጥም በባህር ማዶም ያሉ ተመልካቾች ሰፊ ነገር ይጠብቃሉ እንደው ይሄንንም ጨምሮ በሚቀጥሉት ጊዜያት ምንድነው እንደው ልታስተላልፉ የፈለጋችሁትን ነገር በወፍ በረር ምንድነው ይዘታችሁ ይሄንን ሰውም እንዲጠብቅ ሰውም ተጠቃሚ እንዲሆን በዚህ አገልግሎት እንግዲህ ተመልካቾቻችን እዚህ ላይ አንድ ነገሮችን ማለት ፈልጋለሁ ከ16 አመት በላይ በቤተሰብ ዙሪያ ሰፊ አገልግሎት ልምድ ያላቸው ጥንዶች ናቸው አብረው ያደጉ ናቸው ህይወታቸውን በተግባር እየገለጹ ያሉ ናቸው ከዚህ አንፃር ይሄንን የህይወት ቲቪ የቤተሰብ ዝግጅት በትልቅ ጉጉት እንደጠብቁ እጋብዛለሁ በጌታ ስም አሁን ወደ እንግዶቼ ልመለስና እንደው ይዘቶቻችሁን እስቲ በውፍ በረር ዳስሱልኝ እሺ እኛ እንግዲህ ባለቤትነታችን የራሳችን ተወስዶብናል የጌታ ነን ይሄ ምንም ለማለት ሳይሆን በቃ የኛ አይደለንም ማለት ነው ባለቤትነቱ የኛ ማንነት ወደ ጌታ ተዘዋውሯል ስለዚህ እኛ ለህዝባችን ለሚሰማን ለሚያይን ሰው በጣም በትልቁ ማስጨበጥ የምንፈልገው እናስጨብጣለን ብለን የምንተጋው የእግዚአብሔር ሐሳብ ትዳርን በተመለከተ ምንድነው የሚለው በጣም ትልቁ መሰረታችን ነው ይሄንን መሰረት አርገን ባልና ሚስት በቤት ውስጥ እንዴት መኖር እንዳለባቸው የጾታ ልዩነት አብሮ ማገልገል የተግባርና ሚና የልጆች አስተዳደግ ገንዘብ አስተዳደር
የመሳሰሉ የተለያዩ ርሶችን ይዘን እናስተምራለን። ተመልካቾቻችን በጣም አደራ ምንላችሁ በእኛ ትምርት ትምርቱን አስተምረን ጥያቄና መልሶችን እንድታቀርቡልን እንለምናችኋለን። ግን ጥያቄዎቻችሁ ትምርቱን መሰረት ያደረገ ቢሆን ነው። ምክንያቱም ትዳር የድሜ ልክ ነው፣ በጣም ሰፊ ህይወት ነው። ለምሳሌ ዛሬ ስለ አብሮ መጸለይ ያስተምረን ይሄን ጥያቄ በደንብ አብሮ መጸለይን በደንብ ከተማርን በኋላ በዚህ አካሄድ ላይ ያለው ጥያቄ ካላችሁ እንቀበላለን። ግን በሌላ አንግል ከአብሮ መጸለይ ተዘሎ ስለ ስጋ ህብረት ወይም ስለ ሴክስ ስትጠይቁን አልተማር ነው እሱ ከርዕሱ ጋር እንትን ይላል ይጋጫልና በተቻለ መጠን ወደኛ ጥያቄዎቻችሁን የምታመጡበት አድራሻ ከስክሪኑ በታች ይቀርብላችኋል። በተቻለ መጠን ትምህርቱን ፎከስ ያደረገ ጥያቄዎች ቢመጡልን እኛም እዛ ላይ በደንብ ማስተማር መደገፍ እንችላለን። ግን ትምህርታችን ትልቁ መሰረቱ የእግዚአብሔር ሐሳብ በዚህ ጉዳይ ላይ ምንድን ነው የሚለው ነው መሰረቱ። ምንድን ተጨማሪ ነገር? አዎ ትንሽ ነው መጨመረው። ኦልሞስት ሐሳቡን ብሎታል። በድጋሚ የህይወት ቴሌቪዥንን በጣም አድርገን እናመሰግናለን። እግዚአብሔርን መልካም ስራ ለመስራት በቤተሰብ አንጻር ያለውን ነገር ከኛ ጋር ለመስራት ስላገኘ ነው እድል። እግዚአብሔር ስም የተባረከ ይሁን። ምስጋናችንን ለእናንተ እናቀርባለን። እንግዲህ በዚህ ቴሌቪዥን ስርጭት አማካኝነት ወደ ተመልካቾች የምናደርሳቸው መልእክቶቻችን ጆኒ እንዳለው ነው። ከዛ ባለፈ ሰፊ ነው እንግዲህ ትዳር የእድሜ ልክ ህይወት ስለሆነ በጣም ብዙ ይዘቶች አሉት፣ ብዙ ርዕሶች አሉት። ዛሬ ይሄን ርዕስ ብለን ልክ ጀነሬት አድርገን አውቶማቲካሊ የምንናገረው ነገር አይደለም። ግን በአገልግሎት በልምዶቻችን ያስተማርናቸው የምናስተምራቸው የምንዘጋጃቸው ያየናቸው በተለያየ አቀራረብ ላይ እናደርሳቸዋለን። አንድ በተለየ ሁኔታ መናገር የምንፈልገው አንድ የወጥ የሆነ ማስተማሪያ ማኑዋል ይኖረናል። በኋላ ላይ የሚሆን ነው እንግዲህ በየሲዝኑ እና ጊዜው በየፌዙ የምናደርገው ነው። የመጀመሪያዎቹን ጊዜያቶች ቅድም ጆኒ ባለው መልኩ ከሄድን በኋላ እንደ እግዚአብሔር ፍቃድ ጌታ ቢፈቅድና ብንኖር ያ ትዳር ለህይወት ዘመን ይባላል። ብዙዎች በኢትዮጵያ ውስጥ እሱም ትምህርት አግኝተውታል። የአነስተኛ ቡድን ጥናት ነው። እሱም ጥናት ላይ ያደረጉ ሰዎች በጣም ተጠቃሚም ሆነው ጭምር በመላው ሀገሪቱ ያስታውሱታል። እና እዛ ላይ የተለያዩ ርዕሶች አሉት። 14 ሳምንት የራሱ ዲስፕሊን ያለው ዲዛይን የሆነ ካሪኩለም ነው እና ስለ ኪዳን፣ ስለ ተግባርና ሚና፣ በመንፈስ አብሮ እንዴት ስለመጓዝ፣ ስለ ስምምነት አብሮ ስለመጸለይ፣ እንደገና ስለ አካላዊ ግንኙነት በጣም ሰፊ ነገሮች እንደ በጋራ ስለማገልገል፣ ባለትዳሮች በህይወታቸው ላይ የጋራ አቅጣጫ ስለማስቀመጥ እንዲህ የመሳሰሉ ጭምር አሉት እና እሱን እግዚአብሔር ቢፈቅድና ብንኖር ደግሞ ላለፉት 18 ዓመት በኢትዮጵያ ውስጥ የሰራንበት ነው። እሱን እናደርጋለን። ሌላው ነገር እንግዲህ እንደ እግዚአብሔር ፍቃድ የምናስበው ከስቱዲዮ ወጣ እያለን የተለያዩ በጋብቻና ቤተሰብ አገልግሎት ላይ ራዩ ሸክሙ የአገልግሎት ልምዱ ያላቸው አገልጋዮችን እንደገናም ደግሞ ሌሎችንም ሰዎች ባለትዳሮችን እየጋበዝን መድረኩን በተለያየ ሁኔታም እያመቻቸን መልእክቶቻችንን በተለያየ አቀራረብ ለማቅረብ እንግዲህ ከጌታ ጋር እንተጋለን። እግዚአብሔርም እንደሚረዳን ተስፋ እናደርጋለን። በድጋሚ ህይወት ቲቪን እጅግ አድርገን እናመሰግናለን። እንደው በመጨረሻ እንግዲህ በቀጥታ ከቀጣዮቹ ጊዜያት ጀምሮ በተደራጀ ሁኔታ ቤተሰባዊ ትምህርቶች ይቀርባሉ። በጣም ትልቅ አስፈልጎት ነው ይሄ ለቤተ ክርስቲያን እና የሚተላለፍ መልእክት አላችሁ ህዝቡ ተዘጋጅቶ እንዲጠብቅ? ምናልባት በመጨረሻ ማለት የምትፈልጉት ነገር ካለ እንደው ቀረ የምትሉት ነገር ካለ አንድ እድል ልስጣችሁ እና ውይይታችን እናሳርጋለን። አሁንም ደግሜ ጫና ረጌ መናገር የምፈልገው ህዝቤ እውቀትን ከማጣት የተነሳ ጠፍቷል ነው የሚለው እና ስለዚህ ለመቀበል፣ ለመስማት፣ ለመረዳት እንግዲህ ትምህርቶቻችን ራሳችን ላይ ፖይንት እንድናደርግ ወይም ራሳችን ላይ እንድንጠቁም የሚያደርጉ ናቸው ብለን እናስባለን እና
كراسم لملوت مفلجن لا ياتك تزجاشتو ميادمتن ميانسو بيمتا يبلد التكامي هنا البيئة بتام تلك أمنتهالين لما تجت كونه كبارنو ليلا كاكير لما تات كونه كبارنو يا سوي التكامن إني أبتام تصفى ماسكورة مفلجو زورن زورن هيدن هيدن جيت هاجانو من جنانيو لذي كجيت هاجان لينين جنينونت لما تدس كونه لما مارزد الجوني ممتعت هالبي يعني يعني أنت مرتوش ستاسبو جوني نامك لسن سايون إجابير مني لال إجابير كذي من أستمارين بلو تزجاشتو مدبكو بتام بتام تلك أواجينا وياس بالو هنن تمر كاتو تشاتشن بياس بولن بير دكانو بيزجاجو إنيا يتتك من بتنو من نكافلو بالي بيتو كن جيتانو إنيا دلنا من دو بتام أوفر هم بلون أنا ما دلنا منا تونو هي بتام ترو توشونا نادلنا ما لتينو أنا توجني هنا، إني لما مار زجج كونك من فسق الدوس بتدم بدستا يستمر عليه لو دال. أفترض لو مو مجرشة جيت عسيمة بعد وقتشن دانهون سنك إذن، تهون عندنا جين زيت عشان مولت عندنا جين بقى تمرت يسفل دكان. مثالها سوستلي سلبي تسب سيناجر بيت بتبى بيسرائيل. بتبقى مالت يوم مسافة سيترقمو تبقى إن دي قفرة بزوجة شيء بزيجو شيء بلو في أي أيينا ما جرش عليه إن تبقى كيت من مالتن دونا إخزابير مفرات ماله تبقى بيت بتبقى بيسرع بماستواليس أنا ليه رحلة تانية ماستوال دك مزة ويوم مسافة ماستوالم كات ياتو مرات ميلا هات يات مالت دمو تفاتنا عارلا ك كما تفات مراك مالتنا هاتياتن هاتيات سنلو تلك سمي مسلنا ما تفاتنا ويأوكو ما تفات مالت هاتياتنا بمن ماينت كوندشن سنوان فلزي اندان ناتفا بيتن ميافرس تلكون بيت ميافرسو كراكي ميفترو سنتكاتي ميفترو من دنو فلتن يونا جر بيت بتبا بيسرال بماستوالي سنال كاتيات بمراكي سنال مالتنا بيت بدام میگرمو آهن کدومیال کوتنه میاد انالیز هستن یا نت ابگن گواداو چو باوقت که کبر روحاب تیمولالی لال لذی اوقات هسفل لگال ماله تن تدارزم بلو بمرد دامن نور بات نور وارد ل ویم دمو کرستن نا بمرد دامن نور بات گپ تون نم اندانده آدیس کیدان سنت اکسو راسو یه سگاز من نمنام آرله یه سگاز من اندوم کبر نم عرلا نانته بالا امرو ناتشونا اند بالا امرو عصبونو میلم پاولو سرل فلزی از اگه زمان گفتون ترتن اندرستاند بده پاندرستاند آرگن مهید نو اند بنجی به مرد دارندم بالا چن اندمران آرندم سوسایتی اندمران آرندم عالم اندالو آرندم یک زابیر منفس اندمی فلگو گفتون ترتن اوک اتو سونم يا يك يكذابير ومكثنو منش من كافلو كذيبو هلا يكذابير من هذا بزي قد لا يكذابير حسب من دنو ميلون بدهم بكثرد دا كده ما كده سندالة شو سلا فرجدو نورو عن الناس بدهم بقى عونا تنيا عونا كعلن فرجدو ثلو ثلو نلايو عدن ما هين ممنو ويمدمو ميادمتن نيم كثاتلين يام برنامج قبل تو تندي عصبون دي متى أني بجيت أفكر طيب قالوا جونين دالو مثالي أسوستارات لي بيت بتبى بيسرال بماستوالي سنال وأوقاتهم ككبروا هبطلوا قادوا تشمولالو قادوا ميمرو يسرال بيت فنكشن عندي نورم يا درجو يجبوتك أوش ميوابوت من الميلود أدرى دراشونه بتأم قنجوك أوش نامتهم محلي بنقولك كلاتشوا عيهم يسرال بيت سنتوال اکاوچو سمت ادامه سید در رگوبت هوت هلو بک ایم میسره این هونال نه یک زیابه ی روکات نو این نبود اچام میسه تو این نوبت میال لب سون نه به اوکاتوست زیابه بزوت درگنانی درگل آن دیم چرشا حسابی زی حساب لی جونی دادن مسلاله نو از آفک دوس یم میسه وایم بینور برگاته کمد عال کم کرام سگاتی عرفال مکرر علم چهت چجاتا بزو
ሪሚሉ ነገሮች አሉ። በዚህ ሰዓት ሜንስትሪሞችን እንደዚህ ባለ ሁኔታ መመልከት ቀላል አይደለም ማለት እንደ ህይወት ቲቪም ወደዚህ ዘመኑ ሞር ወደ ማህበራዊ ሚዲያ ወዳደባደላበት ጊዜ በሜንስትሪም ኤክስፔንሲቭ ሆነ ሁኔታ መምጣትም ቀላል አይደለም። ግን አንዳንድ ጊዜ ወደዛ መደዳ ላይ ወይ ደግሞ ማህበራዊ ሚዲያው ላይ ያለው ጩኸት ፍጥነቱ ሁሉ እርጋታ እንዳይኖረን ያደርጋል። በጣም ፍጥነት አለው እንዴት ነው ለአይን ጨፍኖ ከመግለጥ ባልተናነሰና ለማሳየት እንግዲህ እዚህ ጋር ምለው سنቀመጥ سنعرف ብዙ እናተርፋለን። ስለዚህ እንደ እግዚአብሔር ሐሳብ የሚሰማኝ ቢኖር እርጋታ ይቀመጣል ከመከራ ስጋት ያርፋል። ተመልካቾቻችን ረክተው ቁጭ ብለው እግዚአብሔርነት ለማዳመጥ አንዳንድ ጊዜ ሁሉን ነገር ዘግቶ ለመስማት ሲዘጋጁ እዛ ውስጥ ደህንነትን እግዚአብሔር ያደርጋል፣ ድነትን ያደርጋል፣ ማረፍን ያደርጋል፣ ከመቀረዝ መዳንን ያደርጋል፣ የህይወት አቅጣጫ መለወጥን ያደርጋል። ሰዎችን ዛሬ ጎትተና እናመጣ ፈቅደው ቁጭ ማለት አለባቸው አይደል? በመቀመጥ ውስጥ ነው ቀጥሎ ያለውን ነገር መነጋገር የምንችለው። ሁሉም ሰው ህይወት አየር ላይ ናት አሁን። ስለዚህ መቀመጥ አንድ ጊዜ መስከን ከሰከነ በኋላ እግዚአብሔር ጸጋ ስላለው ደግሞ እኔን ይጠቅም ጆኒን ይጠቅም አንተን ሁሉን ይጠቅም ይጸጋው ባለቤት ያስተላልፋል። መዘጋጀትና መቀመጥ ግን ከኛ ነው የሚያስባለውና ተመልካቾችም መልካም ጊዜ እንደሚኖር ተስፋ አደርጋለሁ። በድጋሚ ህይወት ቲቪን እኔና ጆኒ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ውድ ህይወት ቲቪ ተከታታዮች ዛሬ ከወንድም ጆኒ መርጊያና እህት መቅደስ ተመስገን ጋር የነበረን ቆይታ በዚህ መልኩ ተጠናቋል። ቀሪውን ቀጣይ ክፍል ሳምንት እንገናኝ። መልካም ሰንበት ሁሉ።